አሁን ስራ ባስገባት ሰራል? አረ ሰራል። ወርጥብ ድንጋይ ለምን አይሆንም? እምሽ ሰራል። አዎ አታሽ። ለዚህ ስራ 500 ብር ከፍላል። እሺ ዜሪስት ቁጭ በል ቁጭ በል። እሺ 500 ብር። ፀሐይን ታቃታል? የድጋየውናት ፀሐይቺ? አዎ ሶላ። እሷና አንተ በአሁን ሰዓት አንድ ናችሁ። ጧት ትወጣላችሁ ማታ ትጠልቃላችሁ። እሺ ስራው ጥንካሬ ይፈልጋል። እሺ ኤ አይነን ስታርገበግባይ 50 ብር ነው ቆርጥ። እጅን ካወራጭ 100 እግርን ካወዛወስ 250 ነው። ከደሞዝ ግማሹ ነው ምጎምድል። ስራው 500 ብር ነው መቆርጠው እኮ 600 ብር ገባ። ዝም በል 500 ሂልተን ከገባ በኋላ በሩ የሚከፈተው በካርድ ነው እንጂ ጩፍ። እኔ በካርድ ዳቦ መግዛት ነው የለመድኩት። እዚያ ምን ልሁን? ስልክ ሳወራ ለምዶብኝ ወጣ ስል በሩ ድርግም። በምን ይከፈት? እየተንደረደርኩ እንደ ፊጋበሬ ልገነጣ ስል ለካ ካሜራ በየቦታው ነው ያለ። ይሄ በካሜራ አይታው ሴክሪቲዎቹ ሁለት ወጥምሻው እንደ ሲመጣ ተነግሮኛል። ስለ አሜሪካ መቀመጫዬን ግርግዳ ላይ ለጥፌ ዶንት ታች ሚ ዶንት እንደው በመውጥኩትን ደውኔ ምን ይሻለኛል? የምን ያዝመኑ ነው ፈምተለው እንዲያቃጥልሽ? አንተ አቃጠልከኝ እንጂ ደና አድርገ በቃ በቂ እኮ ሰው ላይ ከአንዴ የተነሳ ምራድስት ላይ ይጣዳል። ወይ አንተ ጓደኞች አንተ ኩዮች በጣም ተነስተው ስንት ስራ ሰርተው ስንት ተገሩና ዳርሰው ለራሳቸውም ለቤተሰቦቻቸውም 150 ብር ካርድ ይፈቃሉ። አንተ የተነሳ ዚህንን ብራድስት ፋል እና አባባዶ ዴ ጥርስ ይልፋቅልሽ እንዴ? ኧረ ይዞ ሄድ ምን ጥርስሳለ? ይሄ ነው ምን ጎታራ ነው ባካችሁ። ደሞ ስድቤን አስተካክይ። ወባክ ስድብም ይስተካከልልኝ። ሁሌ አጋሰስ ነው ምትይ? አጋሰስ በእኛው ጎታራ ድራብ እንዴ? ጭማሪ ይሄ ለከስከስ አጋሰስ ጎታራ እንዴ? ጭማሪ ታክስ ልታስከፍይን ነው እንዴ? ባንዱ እንትን በይ ደው። ይሄ እኔ እኮ መቻል ያቃተኝ አንተ ምላስና ይሄን ሆድህን በላስገባው ደ ይሄ ነው እንደው ፕሮፌሰር ሰላም ነሽ? አለን አለን። ታኖስ ይዘህ ወዴት እየሄድክ ነው? ሰው ጠፍቶብኝ። እንዴ በዚህ በጠራራጻይ? አዎ። ታኖስ ይዘህ? አዎ። እኛ ዲዮጋን ተፈህ ዲዮጋን። አንቺ የችግ ደጋን። ቆሬ። እንዴ ነሽ? ሰላም ነሽ? አለሽ ነው? አለን ነሽ? ምን አለሽ? ምን አለሽ? አለን ሁሉ ነገር። ምን? ምን? ጋዝም አለው ውስጥ። ለቀቀውናቸው ሜዲና ራሱ ድርብሽ ነው የሚለው። እየውልሽ አሁን ሁሉ ቦታ ታቀያለሽ መብራት አለ። ተባሻ ለዚህ ፋኖስ ማን እንፈልግ ነው? ለዛው ይሄ መብራት ስላለና ታም ነው የምትወድህ እንዴ? እኔ እንዴ ሴት ልጅ ስለሆነሽ ዋውሽ ስትንዲ ስጠይቃት አጥንት ነው የሚመስለኝ ምናምን አለች። ማንገጦት ነው ምናምን አለችኝ እና እኔም